ኢትዮጵያ እንዳርፍ ረፍት እንዳገኝ ያመት ረፍት አጣ እንደ ህዝብ እኮ ያመት ረፍት አጣ የወሊድ ፍቃድ አጣ እንኳን እንደ ህዝብ የብሉ ያዘን ፍቃድ አጣ እንኳን አዝነናል ዘንድሮ 2014 እንዳዘን ያዘንበት ጊዜ የለም ያዘን ፍቃድ ከለከላችሁ እንኳን እንዳንቀመጥ ለቅሶ ራሱ ልክ አረፍ ልንል ስንል ጉዳይ ቢጠፋ ይቀርብላል የሂስትሪ ሙር አጼ እንትና በ19 እንትና በ18 ኦሮሞጅ እንዲያርገው አማራዎች ደግሞ ከአጼ ገላውዲዮስ እንትኖች ጋር በ1776 ተጣልተው በ79 ተበቀሏቸው ይላል። ይመጣል አይደል እንትና ዳውን ዳውን እንዴት ፌስቡክ ላይ በጣም እንዴ ይኸው ተረብሸን እንቀርባለን። ሰው ለመግባባት 100 ዓመት ወደኋላ ይሄዳል። ለመተቃቀፍ 200 ዓመት ወደኋላ ይሄዳል። ለመገዳደል እንደ 300 ዓመት ወደኋላ ይወጣላል። እዚህ ምን አገባኝ አጼ ገላውዲዮስ ምን ስላደረጉት ጉዳይ ያገራኛል? እኔ አርጉልኝ ብያቸዋለሁ። የእሳቸው ኑሮ ነው ዛሬ 300 ዓመት። እኔ ያለሁት አሁን እኔ ያረኩት ጥፋት ካለ ንገረኝ። አጥፍተሃል በለኝ ልታረም፣ አለበለዚያ ደግሞ አልታረም ከሆነም ልቀጣ። ቅድመ አያቶች የኔን ቅድመ አያቶች እንደዚህ አድርገው ወግተዋቸዋል። በጀርባቸውን በጦር ሲያልፉ እንኳን ወጓቸው። ምን ይላል? እኔ ከኔ ጋር ምን ያገናኘዋል? ይሄ ከኔ ዛሬ ጋር ምን ያገናኘዋል? ከልጆቼ ዛሬ ጋር ምን ያገናኘዋል? ከነገዋ ኢትዮጵያስ ጋር ምን ያገናኘዋል? እሱን ዘግተን ገለን ታሪኩን አይደል ለዛሬ ሜዲያ ለብን